ላለፉት 30 አመታት በስልጣን ላይ የቆየው ድርጅት አሁንም ስልጣን ላይ ያለው ገዢ ፓርቲ ዝም ብሎ አይቀበልህ ያስከፍልሃል ዋጋ ራዩ አዲስ አበባ አይደለም መነሻው አዲስ አበባ ነው እንጂ ራዩ ኢትዮጵያ ናት የ2010ሩ ለውጥ ዳር አልደረሰም ፍሬ አላፈራም ግማሽ መንገድ ላይ ነው የቆመው ከስር ከወጣን በኋላ ሀገሩን ማን ነው ድርጅቱን በሀገር አቀፍ ደረጃ ማስመዝገብ ነው ምንም እንኳን በአዲስ አበባ ደረጃ የተመዘገብን ቢሆንም በኦሮሚያ እና በአማራ አካባቢዎች ሰፊ እንቅስቃሴ እናደርግ ነበረ በሌሎች ፓርቲዎች ሄደው ከገዢ ፓርቲ ጋር ለመቀራረብ የከፈሉት ዋጋ አለ ለውሃት የፈጠረው ያደ ካስሞ አዲስ ፓርቲ መጥቷል አንድ ጸረ ኢትዮጵያ ሆኖ የብሔር ድርጅቶች አሉ ሁለት ደግሞ ኢትዮጵያን አንድነት ማስቀጠል የሚፈልጉ የብሔር ድርጅቶች አሉ ያንንም ማድረግ አስፈልጋ ያንንም በማድረጋችን እንደውም ለምርጫው ምናሸንፍበትን መሰረት ጥለን ነበር የምርጫው ጉዳይ አልተቋጨም እንደ አዲስ ሚቀሰቀስ ነው የብሔር ድርጅት ይሁን እንጂ ኢትዮጵያን ለማፍረስ የተቋቋመ የብሔር ድርጅት አይደለም ግን አዲስ ነገር ይዘመጣለን አዲስ አደረጃጀት አዲስ ስልት ይዘመጣለን ለመጀመሪያ ጊዜ በኢትዮጵያ አክራሪዎቹ በተለይ ደግሞ የመንግስት መዋቅር ድጋፍ ስላላቸው ነው ማነው ፋኖ መነሻው አማራ ነው መዳረሻው ኢትዮጵያ ነው እንደሚለው ነው ሸኔም ሆነ ያክራሪ ቄሮች እንቅስቀሳሴ መዳረሻው አዲስ አበባ ነው ይሄ ደግሞ እኛ ስለምንል አይደለም ራሳቸው ያሉት ነው ስለገባ ነበር አንድ መቀመጫ እንኳን እንዲያሸነፍ እድል የፈጠረለት ይሄ እስሩ ነው ይሄ አስባለሁ ፌደራል ፓርላማ ውስጥ ከ95 ከመቶ በላይ ነው መቀመጫ የገዢው ፓርቲ ያለው እንደዚህ አይነትም አንድነት ካለን እኮ ኢትዮጵያ የተረጋጋች ሀገር ትሆን ነበር የተረጋጋ ዲሞክራሲ በጣም አመሰግናለሁ ከሁሉ አስቀድሞ እናንተንም ተመልካቾችንም በአጠቃላይ ኢትዮጵያ ህዝብንም ያለም አቀፉ ማህበረሰብንም አመስግን ፈልጋለሁ ሰርቤት በነበርንበት ጊዜ ድምጽ ሆናችሁና በሐሰት እንደተከሰስን ለህዝብ አጋልጣችኋል እና ከጎናችን ስለቆማችሁ እግዚአብሔር ያመስግን እግዚአብሔር ያመስግናችሁ ለማለት ፈልጋለሁ ከዛ ባሻገር አሁን አንተ ብለኛል እኔ ሁሉም ጋዜጠኛ አንተ ነው ብለኝ ኮሊግም ስለሆንኩኝ ማለት ነው ስለዚህ አንተ እንድትለኝ ፈቅጃለሁ ማለት ነው እኔም መልሱ ይጠፋኛል አንተ ስትለኝ አዎ እንግዲህ እንዳልከው ነው ምንም እንኳን በአዲስ አበባ ደረጃ የተመዘገብን ቢሆንም በኦሮሚያ እና በአማራ አካባቢዎች ሰፊ እንቅስቃሴ እናደርግ ነበር በነዛ በኦሮሚያ እና በአማራ
አካባቢዎች ባሉ ጉዳዮች ላይ ሁሉ ጊዜ አስተያየት እንሰጣለን። ኢንጌጅድ ምንም እናሳልፈው ነገር የለም። እንደውም በዛ አካባቢ ካሉት የፖለቲካ ድርጅቶችም ይበልጣል እኛ ተሳትፎ። ለምን እንደዚህ ሆነው ለሚለው መጀመሪያ ከባልደራስ አመሰራረት እንነሳ። ባልደራስ ሲነሳ አዲስ አበባን ራዩ አዲስ አበባ አይደለም፣ መነሻው አዲስ አበባ ነው እንጂ ራዩ ኢትዮጵያ ናት። ከፋኖ ጋር ይሄን ላነጻጽርልህና ፋኖ መነሻው አማራ ነው መዳረሻው ኢትዮጵያ ነው እንደሚለው ነው። ከዛ ጋር አንድ አይነት ነው። እኛም መነሻችን አዲስ አበባ ነው መዳረሻችን ግን ኢትዮጵያ ነው ማለት ነው። ለምንድን ነው ታዲያ በአዲስ አበባ ደረጃ የተመሰገነው? ከሩጫ ላይ ነበር የተመሰረተ ነው። የካቲት 2012 ዓ.ም ተመረተ ነው። የካቲት 2012 ደግሞ ግንቦት ላይ ምርጫ ይደረጋል ተብሎ እቅድ ተይዞ ነበር። ስለዚህ በሀገር አቀፍ ደረጃ እንመዝገብ እንል ብንል ኖሮ ምርጫው ሊያልፈን ነበር። ስለዚህ ምርጫው እንዳያልፈን የነበረን ጊዜ የአንድ ወር ጊዜ ስለነበር በአዲስ አበባ ደረጃ ለመመዝገብ በቅተናል። ግን ፕሮግራማችን እንዲያየ እንደሆነ ፕሮግራማችን ሙሉ ለሙሉ ሀገር አቀፍ ነው፣ ኢትዮጵያዊ የሆነ ፕሮግራም ነው ያለው። እና በጉባኤ የጸደቀው ፕሮግራማችን ራሱ ስለ ማንነታችን የሚናገረው ነገር አለ። እሱም በአዲስ አበባ እንመዝገብ እንጂ እንዳልኩት የኢትዮጵያ ድርጅት መሆናችን ነው። ይሄ እንደተጠበቀ ሆኖ እንግዲህ በራዕይ ደረጃ ይሄ እንደተጠበቀ ሆኖ መሬት ላይ ያለው ደግሞ ሀገራችን ሁኔታስ አሁን እንዳልከው ወዴት ነው እየገፋን ያለው ለሚለው በኦሮሚያ ላይ ስለ ቄሮዎች ወይም ስለ አክራሪ ቄሮዎች ጉዳይ አንስተን እስከ ተባበሩት መንግስታት ድረስ ሄደናል። ለምንድን ነው እንደዚህ ያደረግነው ያልክ እንደሆነ ምንድነው እዛ እንግዲህ አዲስ አበባ ላይ ከሆነ ኦሮሚያ ያሉ የአክራሪ ቄሮዎች እንቅስቃሴ ምን ለምንድን ነው የሚያሳስባቸው ያልከኝ እንደሆነ የአክራሪው ቄሮ በተለይ አሁን የጄኖሳይድ አደጋ የጋረጠው የሸኔም ሆነ የአክራሪ ቄሮዎች እንቅስቃሴ መዳረሻው አዲስ አበባ ነው። ይሄ ደግሞ እኛ ስለምንል አይደለም፣ ራሳቸው ያሉት ነው። የትግላችን የእንቅስቃሴያችን መቋጫ አዲስ አበባ ነው። ስለዚህ የትግል ማዕከልም አዲስ አበባ ነው የሚል ነገርም እየተነሳ ነበር። ስለዚህ አሁን ወለጋ ላይ የሚደረገው ሰው ጭፍጨፋን አዲስ አበባ እስከሚደርስ አንጠብቀውም። ወለጋ ላይ ያለውን ጭፍጨፋ እዚያው ነው የምንታገለው፣ ወደዚህ ወደ መሀል እንዳይመጣ ማለት ነው። እኛ ላይም የመጣ አደጋ ነው። ስለዚህ በኦሮሚያ ውስጥ ባሉ የሰብአዊ መብት ጥያቄዎች ላይ፣ የዲሞክራሲ ጥያቄዎች ላይ፣ የሀገራዊ ጥያቄዎች ላይ፣ የአንድነት ጥያቄዎች ላይ ኢንቮልቭድ ነን። አሁንም ወደፊትም እንቀጥላለን። አሁን ሰሞኑን እንኳን ደብረ ብርሃን ሄደን ነበረ። ደብረ ብርሃን ሄደን ከወለጋ የተፈናቀሉ ወገኖቻችን ጎብኝተናል። አሁን 60 ሺህ ወገኖቻችን በወለጋ ተከቦ ነው የሚገኙት። ነፍስ ውጪ ነፍስ ግቢ ሁኔታ ውስጥ ነው ያሉት። እኛ ባነሳ ነው እንግዲህ ሰሞኑ እንደውም ሀገራዊ አጀንዳ ሆኗል። እኛን ቆስቁሰን እንሳ ነው የመንግስት ሚዲያዎችም እስከ መዘገብ ደርሰዋል። የአማራ ክልል ውስጥም እንደዚሁ ብቅ ጥልቅ እንላለን። በብዛት ወደዛም አካባቢ እንሄዳለን። እዛ ደግሞ የአዲስ አበባ ውስጥ ያለው ፖለቲካና አማራ ክልል ያለው ፖለቲካ ይገናኛል። አክቹዋሊ በሀገር አቀፍ ደረጃ ያለው ግን በተለይ ደግሞ አሁን አማራ ክልል ስንሄድ በአንድነት ጥያቄ ላይ፣ በዲሞክራሲ ጥያቄ ላይ አማራ ክልል ካሉ የፖለቲካ ድርጅቶች ጋር፣ አማራ ክልል የበላይነት ካለው አመለካከት ጋር አዲስ አበባ የሚቆራኝ የአንድ ሳንቲም ሁለት ግልባጭ። ስለዚህ ይህ ቁርኝት፣ ይህ ራዕይ ቁርኝት አንዲት ዲሞክራሲያዊት ኢትዮጵያ መኖር አለባት የሚለው ያቀራርበናል እና ጥሪ ያለ ባልደራስ ከተመሰረተ ጀምሮ ከአማራ ክልል ውስጥ ከፍተኛ የሆነ ጥሪ ያለ። እንደውም ለአብዛኛው ምላሽ አልሰጠንም። እንደውም አስቀይመናል ነው የምንለው። ኑ ወደኛ፣ እንደውም በእኛ አካባቢ ቅርንጫፍ ክፈቱ፣ በእኛ አካባቢ አደራጁን፣ በእኛ አካባቢ ተንቀሳቀሱ የሚል ጥሪ ስላለ ነው ወደዛ የምንሄደው እና ራዕያችን ነው የጋራ ባልደራስ የተነሳለትን ራዕይ በአማራ ክልል ውስጥ ከፍተኛ ተቀባይነት ስላለው ነው ወደዛ የምንሄደው። በእኛ ፍላጎት አይደለም ደግሞ የምንሄደው፣ በጥሪ ነው የምንሄደው ሁል ጊዜ እና እንደዚህ አይነት ነገር ያለው እርግጥ በአማራ ክልል ብቻ አይደለም። የአንዲት ዲሞክራሲያዊ ኢትዮጵያ ጉዳይ ሀገራዊ ራዕይ ነው። ድሬዳዋ ወደ ቤንሻንጉል የተለያዩ ክልሎች አሉና ድሬዳዋም ልክ አማራ ክልል ላይ እንዳለው አይነት ጥሪ አለ። አዋሳም ላይ እንደዛው፣ አርባ ምንጭ ላይ እንደዛው ተመሳሳይ ጥሪ አለ። ቤንሻንጉል እስካሁን አላጋጠመኝም፣ ግን እንትኑ አለ፣ ስሜቱ እንዳለ እናውቃለን። እነዚህ አካባቢዎች ለመሄድ ብንፈልግም ግን ከጸጥታ አኳያ እዛ አካባቢ የተደራጁ አክራሪዎች ስላሉ እዛ አካባቢ አክራሪዎች ሊፈጥሩት የሚችሉት የጸጥታ አደጋ አለ ስለተባለ ለሕዝቡ ደህንነት ብለን ማለት ነው እዛ አካባቢ ውስጥ ረብሻ እንዳይፈጠር ብለን ከመሄድ ተቆጥበናል። ግን ይሄ ዘላቂነት አይኖረውም። አሁን በሂደት
አክራሪዎቹ ደግሞ አክራሪዎቹ በተለይ ደግሞ የመንግስት መዋቅር ድጋፍ ስላላቸው ነው ማንሄደው። መንግስት ኒውትራል ቢሆን ህግን የሚያስከብር ቢሆን ኖሮ ድሬዳዋ በሄድን ኖሮ፣ መንግስት ኒውትራል ቢሆንና ህግን የሚያስከብር ቢሆን ኖሮ ወደ አዋሳም ወደ አርባ ምንጭም ወደ ሌሎች አካባቢዎች ምን ይሄዳል። ፓርቲዎች ግን ይሄዳሉ አቶ እስክንድር? ምንድን ነው ሌሎች ፓርቲዎች እንቀሳቀሱ ያዩ? በርግጥ እንደተባለው በስፋት ባይ እንቀሳቀሱ ሲሄዱ እየሰማን ነው። እውነት ነው ማለትም ከመንግስት ጋርም ቀረረብ ያላቸው ናቸው። ከመንግስት ጋር አለበለው ከገዢው ፓርቲ ጋርም ቀረረብ ያላቸው ናቸው እነዚህ ፓርቲዎችና የመንግስት ከለላም አላቸው። የገዢው ፓርቲ ከለላ ስላላቸው የመንግስት ከለላ አላቸው። ስለዚህ መጀመሪያ እነሱ ከገዢው ፓርቲ ጋር ውስጥ ለውስጥ ጨርሰው የገዢው ፓርቲ ደግሞ በሚመራው የመንግስት መዋቅሮች አካባቢ ጥበቃ አድርጎላቸው ቅድመ ዝግጅት ተደርጎ ነው። እኛ እንደዚህ አይነት ቅርርብ የለንም ከገዢው ፓርቲ ጋር። ከገዢው ፓርቲ ጋር ጫፍና ጫፍ ነው ያለነው። ምንም አይነት እስካሁኗ ደቂቃ ድረስ ግንኙነት የለንም። ጫፍና ጫፍ ሆነን ነው የቃላት ምንወራወረው። ስለዚህ እሱ ነው ልዩነቱ። እንትን የለንም፣ ድልድይ የለንም፣ የምንገናኝበት መንገድ የለም ከገዢው ፓርቲ ጋር እና ወደ ቦታው ብንሄድ ገዢው ፓርቲው ራሱ ያቀጣጥሏል፣ ችግር ይፈጥራል የሚል ስጋት ስላለን አይ ግት የትግትርነት ጉዳይ አይደለም፣ ግን ለዓላማ የመጽናት ጉዳይ ለተነሳንበት ፒላር ምንላቸው ጥያቄዎች አሉ። አሁን ሌሎች ፓርቲዎች ሄደው ከገዢው ፓርቲ ጋር ለመቀራረብ የከፈሉት ዋጋ አለ። በትንሹ ኢህአዴግ ከስሞ አዲስ ፓርቲ ብልጽግና የሚባል አዲስ ፓርቲ ተፈጥሯል ብለው ተቀብለው ነው። ገዢው ፓርቲ ዝም ብሎ አይቀበልህ፣ ያስከፍልሃል ዋጋ። በተለይ በመርህ ጥያቄዎች ላይ ግማሽ መንገድ ላይ ወይም ወደ አንተ መጥቶ መገናኘት አይደለም የሚፈልገው፣ እሱ ድረስ ጫፍ ድረስ እንድትሄድ ነው የሚፈልገው። ለምሳሌ አሁን እንዳልኩ እኛ ኢህአዴግ የሚባለው ድርጅት ላለፉት 30 ዓመታት በስልጣን ላይ የቆየው ድርጅት አሁንም ስልጣን ላይ ያለው የ2010 ለውጥ ዳር አልደረሰም፣ ፍሬ አላፈራም፣ ግማሽ መንገድ ላይ ነው የቆመው። ተሳስተናል፣ መንገድ ወደ ቤታችን መመለስ አልነበረብንም በ2010 እስከ ጫፍ። ልክ ሱዳን ውስጥ እንደሆነው አሁን ሱዳን ውስጥ ታስታውስ እንደሆነ አልባሽር አገሪቷን መቆጣጠር ሲያቅታቸው ጎናቸው የነበሩ ጀነራሎች አልባሽርን አውርደው እኛ የለውጥ ሐዋርያት ነን፣ እኛ ለውጥ እንፈልጋለን ብለው ለመቀጠል ሞክረው ተቃዋሚዎች ወደ ቤታችን እንመለስም ነው ያላቸው። እናንተ ማን ናቸው? ለውጥ ለመምራት ማን ናችሁ? ወደ መድረክ የመጣችሁ እናንተን አናምናችሁም። የሂደቱ አካል መሆን ትችላላችሁ፣ የሽግግር ዘመኑ አካል መሆን ትችላላችሁ፣ ግን ባለቤቱ የለውጡ ባለቤት ህዝብ ነው እና ህዝብን የሚወክል መንግስት መምጣት አለበት የሚል አቋም ነበር የወሰዱት። እንደዚህ አይነት አቋም እኛ አልወሰድንም። ልክ ከገዢው ፓርቲ ውስጥ እኛ የለውጥ ሐዋርያ ነን፣ እኛ የለውጥ ኤጀንቶች ነን፣ ማለትም የለውጥ ኃይል ነን ብሎ ሲመጡ እሺ ብለን ነው የተቀበልናቸው እና ለውጡ ተጠልፏል። በዚህ ደረጃ ነው እንግዲህ እኛ ኢትዮጵያ ውስጥ ያለው ተጨባጭ ሁኔታ የምንመለከተው። ሌሎቹ ፓርቲዎች ከሞላ ጎደል ይሄንን አሁን እኛ የምንለውን እርግፍ አድርገው ትተው አይ እውነትም ከኢህአዴግ ውስጥ የለውጥ ኃይል ተነስቷል፣ ኢትዮጵያ ውስጥ እውነተኛ ለውጥ መጥቷል፣ እንደውም ኢህአዴግ የሚባለው ህወሓት የፈጠረው ኢህአዴግ ከስሞ አዲስ ፓርቲ መጥቷል፣ እሱም ብልጽግና የድሮ ኢህአዴግ አይደለም የሚል አቋም ይዘዋል እና ይህንን ዋጋ ከፍለን እኛ መቀራረብ አንፈልግም። ስብሰባ ለማድረግ በተለያዩ ቦታዎች ሄደን ስብሰባ ለማድረግ እንደዚህ አይነት መሰረታዊ የሆነ ጉዳዮችን አሳልፈው መስጠት አንፈልግም። ማንፈልግበት ደግሞ ምክንያት ከግትርነት ሳይሆን እውነታው ስላልሆነ ማለት ነው። ዋናው ምክንያት በእኛ ግምገማ ስሩ በፓርቲው ላይ
ያሳደረው በፓርቲው እንቅስቃሴ ላይ ያሳደረው እንደምታ ነበር። ይሄ ማለት እኛ ብቻ ነን የታሰርነው ሰዎች ብቻ ነን ለፓርቲው ያለ ነው አይደለም። ከኛ የተሻሉ ሰዎች አሉት፣ በስራ አስፈጻሚም ደረጃ፣ በብሔራዊ ምክር ቤትም ደረጃ፣ በክፍለ ከተማ አመራርም ደረጃ። ይሄን ካንገት በላይ አይደለም። በትምህርት ብቃታቸውም፣ በእድሜም፣ በልማድም ከኛ የተሻሉ ሰዎች አለ። መንግስት መዋቅር ውስጥ ሆነው ለረጅም ጊዜ ያገለገሉ ሰዎች አሉ፣ በከፍተኛ ኃላፊነት ደረጃ ሆነው። ይሄንን ስል እስሩ በድርጅታችን ላይ እንደምታ አሳድሯል ስል ስነ ልቦናዊ እንደምታ አሳድሯል። በማንኛቸውም ሰዓት መንግስት በፓርቲው አመራሮች ላይ በተለይ በፓርቲው መሪ ላይ የወሰደው እርምጃ በእኔም ላይ የማይፈጽምበት ምክንያት የለም የሚል የስነ ልቦና ምን ልበለው ምን እንትን ተጽዕኖ እንዲፈጥር አድርጓል። ስለዚህ አንዱ ይሄ ነው፣ እስሩ ነው አንዱ ለውጤቱ እንደዚህ አይነት ውጤት ለመምጣት ወይም ደግሞ እኔ እንደዚህ አይነት ውጤት አልለውም። ይሄ የአዲስ አበባን ህዝብ የሚወክል አዲስ አበባ ውስጥ ያለውን የኃይል አሰላለፍ የሚያንጸባርቅ ምርጫ ውጤት አይደለም ያለው። ግን እንደውም ገዢው ፓርቲ አንድ መቀመጫ እንኳን እኛ አንድ መቀመጫ አያሸንፍም ስንል ነበረ፣ ቃልም ገብተን ነበረ። አንድ መቀመጫ ካሸነፈ እኔ ኃላፊነት ወስዳለሁ እያልኩኝ ቃል ስገባ ነበር። አንድ መቀመጫ እንኳን እንዲያሸንፍ እድል የፈጠረለት ይሄ እስሩ ነው ብዬ አስባለሁ። ይሄ እንግዲህ በድርጅቱ ላይ ብቻ አይደለም፣ አጠቃላይ ፖለቲካ አውዱ ላይ የፈጠረው ተጽኗል፣ የተፈጠረው ስለ ልቦና ተጽኗል። ይሄ በአሁን ብቻ አይደለም እኮ በ2002ም እኮ እናስታውሰዋለን። ብርቱካን ታስታውስ እንደሆነ ወይዘሪት ብርቱካን ሚደቅሳ ስትታሰር በአንድነት ላይ አሳድሮ የነበረው እንደምታ አሳድሮት የነበረው ስነ ልቦና ተጽዕኖ እሱም ደግሞ በምርጫው ላይ በምርጫ ውጤት ላይ ያሳደረው እንደምታ በደንብ የሚታወቅ ነው። ዓለም አቀፉ ማህበረሰብ ራሱ ምስክርነት የሰጠበት ነው። ስለዚህ እስሩ በቀዳሚነት ነው። ሁለት የምርጫው ከምዝገባው አንስቶ የምርጫው ዕለት የነበረው ሂደት የምርጫ የድምጽ መስጫ ወረቀቷ ላይ በዛ ጋር የምርጫ ውጤት ላይ መሰረታዊ የሆነ ለውጥ እንዲመጣ እንደምታ እንዲኖረው የተደረገበት ሂደት ነበረ። ስለዚህ በኮረጆ ግልበጣም ባይሆን በቴክኒካል በሆኑ መንገዶች ምርጫው ላይ መሰረታዊ የሆነ ህጸጽ ነበረበት፣ ጉድለት ነበረበት እና ይህንን እንመለከተዋለን። አሁን ወደፊት ያላመጣ ነው ሀገሪቷ የህልውና ጦርነት ላይ ስላለች ነው። ቅድሚያ ሊኖረው የሚገባ ጉዳይ የሀገሪቷ መቀጠልና አለመቀጠል ነው። የህልውናው ጥያቄ መፈታት አለበት ብለን የፖለቲካ ጥያቄዎችን ወደ ጎን አስቀምጠናቸዋል እንጂ የህልውናው ትግል በአንድነት ኃይሎች የበላይነት ከተደመደመ በኋላ እንመለስበታለን። ብዙ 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 ጥያቄዎች አሉ። የምርጫ ጉዳይ አልተቋጨም፣ እንደ አዲስ የሚቀሰቀስ ነው። በጥቅሉ ማለት የምችለው ምንድን ነው? በአዲስ አበባ ደርባ ፋይዳ ይኖረዋል። እሱን በሂደት እንመጣበታለን። ነጥቡ ምንድን ነው? የኢትዮጵያ ምርጫ ወደ ጎን ተውና የትም ዓለም ላይ ከምርጫ ውጤት ተነስተን ሌላ ዝርዝር ውስጥ ሳንገባ ከምርጫ ውጤት ተነስተን ምርጫው ፍትሐዊ ነው ፍትሐዊ አይደለም የሚል ብይን መስጠት እንችላለን። የተለመደም ነው በዓለም ላይ። ለምሳሌ አንድ ኤክስ የሚባል ሀገር ውስጥ አንድ አፍሪካ ሀገር ውስጥ ለምሳሌ ዚምባብዌ እንደ ምሳሌ መውሰድ እንችላለን። የዛኑ ፓርቲ ሙጋቤ የነበሩት ፓርቲ 90 ምናምን ከመቶ ምርጫ ሲያመጣ አይ የዚምባብዌ ምርጫ እኮ ይኸው በውጤቱ ይታያል፣ 90 ከመቶ ውጤት አስመጥቶታል። የፌዝ ምርጫ ነበረ፣ የማስመሰል ምርጫ ነው ይባላል። በዚሁ ልኬት በዚሁ መስፈርት ኢትዮጵያ ውስጥ ያለው የምርጫ ውጤት በትክክል መሬት ላይ ያለውን እውነታ እንደማያንጸባረቅ ይታወቃል። ዝርዝር ውስጥ ሳንገባ ማለት ነው። ምንድን ነው የሆነው? ምንድን ነው በምርጫ አፈጻጸሙ ላይ በምርጫ ሂደቱ ላይ ምን ችግር አለው የሚለውን ሳንገባበት የምርጫ ውጤት በፌዴራል ፓርላማ ውስጥ ከ95 ከመቶ በላይ ነው መቀመጫ የገዢው ፓርቲ ያለው። እንደዚህ አይነት አንድነት ካለን እኮ ኢትዮጵያ የተረጋጋች ሀገር ትሆን ነበር፣ የተረጋጋ ዲሞክራሲ ያለባት ሀገር ትሆን ነበር። እንደዚህ አይነት አንድነት ስለሌለን ነው ኢትዮጵያ ሁሌም አንድነቷም ዲሞክራሲዋም ችግር ላይ ፈተና ላይ ያለው እና ይሄ ችግርና ፈተናን የሚያንጸባርቅ የምርጫ ውጤት አይደለም በጣምና ካብን ጋር በመሆናችሁ
ታል የሚል ነገር አለ። አዎ በመጀመሪያ ነገር አብን ማን ነው የሚለውን መልከተው። አብን የብሔር ድርጅት ይሁን እንጂ ኢትዮጵያን ለማፍረስ የተቋቋመ የብሔር ድርጅት አይደለም። ኢትዮጵያን ለማፍረስ የተቋቋሙትን የብሔር ድርጅቶች ጋር ኢኩቪለንስ አቻ አድርገልን መልከተው አይገባም። አብን የተቋቋመው በአማራ ህዝብ ላይ የሚደርሰው ጥቃት ለመከላከል ተገዶ ነው በብሔር የተደራጀው እንጂ የብሔር አጀንዳ አለኝ የቋንቋ ባህሌ ተጨቁኗል እኔ ኢትዮጵያዊ አይደለሁም ከሚል ትርክት ተነስቶ አይደለም። ስለዚህ የብሔር ድርጅቶች የብሔር ድርጅቶችን መለየት መቻል አለብን። ሁለት አይነት የብሔር ድርጅቶች አሉ። አንድ ጸረ ኢትዮጵያ የሆኑ የብሔር ድርጅቶች አሉ። ሁለት ደግሞ ኢትዮጵያን አንድነት ማስቀጠል የሚፈልጉ የብሔር ድርጅቶች አሉ። በአማራ ውስጥ ብቻ ሳይሆን ለምሳሌ የነ ዶክተር በየነ ጴጥሮስን የብሔር ድርጅቶች በደቡብ ህብረት ስር የነበሩትን ለምሳሌ ማንሳት እንችላለን። የዛሬን አድርገውና ኦፌኮም በዚሁ ድባብ ውስጥ በዚሁ ማዕቀፍ ውስጥ የነበረ ነው። ስለዚህ ምን አይነት የብሔር ድርጅት ነው አብን የሚለውን መጀመሪያ መመልከት ያስፈልጋል። በዚህ ይሄን ስንመለከት ከአዲስ አበባ ህዝብ ራዕይ ውጭ የሆነ ድርጅት አይደለም። አንዲት ዲሞክራሲያዊት ኢትዮጵያን የሚቀበል ድርጅት ነው አብን። ስለዚህ ከአብን ጋር በመጣመራችን ብዙሃኑን የአዲስ አበባ ህዝብ ልናጣ የምንችልበት ቅርቃር ውስጥ አልገባንም ወይም ስህተት አልፈጸምንም። ሆኖም ግን ያደረግነው ከአብን ጋር ለምን መጣመር ለምን አስፈለገ ለሚለው አንድ እንዳልኩት በራዕይ ደረጃ የአዲስ አበባ ህዝብ የሚቃወም አይደለም። ሁለት ደግሞ ከታክቲክ አኳያ በአዲስ አበባ ውስጥ 50 ከመቶ ህዝብ አማራ ነው ባለው በህዝብ ቆጠራ ውጤት ማለት ነው። ይህ 50 ከመቶ ህዝብ ድምጹ እንዳይከፋፈል አድርገናል። ድምጹ እንዳይከፋፈል ነው። በዚህ በኢህአደግ ዘመን በተቆጠሩት በደርግ በኢህአደግ ጊዜ ሁለት ጊዜ ነው ባለሳሳት የተደረገው። ከዛ በፊት በደርግ ጊዜ አለ። በደርግ ጊዜ በነበረው የህዝብ ቆጠራ ውጤት የአማራው ቁጥር ከፍ ይላል። በኢህአደግ ጊዜ በተደረጉት የህዝብ ቆጠራዎች ዝቅ ብሏል። ግን እሱም ሆኖ 50 ከመቶ ይሄ 50 ከመቶ ትልቁ እንግዲህ አንድ ምርጫ ማሸነፍ አለብኝ ብሎ በአዲስ አበባ ውስጥ የሚሳተፍ ድርጅት መጀመሪያ ይሄ አብዛኛው ህዝብ ይሄ ስለሆነ ማለት ነው ይሄ ማህበረሰብ ድምጹ እንዳይከፈል የሚያደርግበት ቀመር ይዞ መቅረብ ነበርበት። ያንን ቀመር ነው ያመጣ ነው በምርጫው ውስጥ እና የአማራ በአዲስ አበባ ውስጥ ያለው የአማራ ድምጽ እንዳይከፈል አድርገናል። ያንን በማድረጋችን እንደውም ለምርጫው የምናሸንፍበትን መሰረት ጥለን ነበረ። እንዳልኩት በቅድም በሂደት በኋላ እንመለስበታለን ብያለሁ። በቴክኒካሊቲ ምርጫውን ከእጃችን ላይ ተነጥቀናል። ይሄ ደግሞ እንዳልኩት ቀጣይነት አይኖረውም። የአዲስ አበባ ህዝብ የአዲስ አበባን የሚመስል ምክር ቤት ይፈልጋል። አሁን እንደዚህ አይነት የለውም። እንመለስበታል። ስለዚህ ከአብን ጋር የነበረ እንደው መልስ ለመመለስ ከአብን ጋር የነበረን ህብረት ከአብን ጋር የነበረን ቅንጅት እንደውም ምርጫውን ለማሸነፍ የህዝብ ድምፅ እንዳይከፋፈል የሚያደርግና ምርጫውን እንድናሸንፍ ሊያደርገን የሚችል ነበር እንጂ ስህተት አልነበረም። ግን እያደራጃችሁ ነው የመጀመሪያ ስራችን የሚሆነው አሁን ከስር ከወጣን በኋላ ሀገሩን ማነው ድርጅቱን በሀገር አቀፍ ደረጃ ማስመዝገብ ነው። አዲስ አበባ ቅድም እንዳልኩ ባልደራስ የአዲስ አበባ ራዕይ ይዞ የተነሳ አይደለም። መነሻውን እንጂ አዲስ አበባ ራዕይ ኢትዮጵያ ነው። ስለዚህ አደረጃጀቱን ማመዘጋገቡ እንቅስቃሴውም በሀገር አቀፍ ደረጃ መሆን አለበት። ስለዚህ አሁን መጀመሪያ ምርጫው ስላለፈ የመጀመሪያ ግባችን የሚሆነው በሀገር አቀፍ ደረጃ ማመዝገብ ነው። በዛ ሂደት ውስጥ ነው ያለ ነው። አሁን ቀጥታ ህዝብን ወደ ማደራጀት ሳይሆን የድርጅቱን አመዘጋገብና አደረጃጀት ወደ ሀገር አቀፍ ደረጃ በማሳደግ ሂደት ላይ ነው ያለ ነው። ከዛ በኋላ በአዲስ አበባ ብቻ ሳይሆን ወደ ክልሎችም ሄደን ሁሉም ክልሎች ሄደን ህዝቡን እናደራጃለን። ምንድን ነው አዲስ እንግዲህ እንደ ህብረ ብሔራዊ ድርጅት ስንደራጅ ምንድን ነው አዲስ ነገር ይዘን የምንመጣው ለሚለው ጥያቄ አዲስ ነገር ይዘን እንመጣለን። አዲስ አደረጃጀት፣ አዲስ ስልት ይዘን እንመጣለን። ለመጀመሪያ ጊዜ ከኢትዮጵያ ተቃዋሚ የፖለቲካ ድርጅቶች ህብረ ብሔራዊ አደረጃጀትን የሚደግፉ ሰዎችም የብሔር አደረጃጀትንም የሚደግፉ ሰዎች በአንድ ድርጅት በአንድ ጥላ ስር የሚሰባሰቡበትን ቀመር ይዘን ነው የምንመጣው። አሁን ዝርዝር ውስጥ አልገባብህም፣ ግን ብሔር አደረጃጀት እፈልጋለሁ የሚል አንድ ኢትዮጵያዊ በባልደራስ ውስጥ
من ببال درس الدرجة جات وست متى كافي ميتشل أي يبيهر الدرجة جات لقمة ولا يتبقى بيجاتم ربيهر الدرجة جات إنه يمي فلوق ميلوم إندزيو بدرجة تشونست بوت هاي مينورا الدرجة جات يزرنا من متى أو نا أديس يهونا كامر إذا نسلم من متى يتبقى بالسياسة لبوت أهلن بلن ناس وعلن من ألبات بينات ولد ربيهر الدرجة توش بعدي سابا وين بمارك اللي بتشا سايم بأوروميا بدوب كل وشم بسومالي ببنشان قلهم تفوق كاري اللي هون يمشيلو بتك أمر نيزني متان درجة نيزني متان ونا باند بيتوست ما نور نيجلو باند درجتوست عندي تاكلو يم ماتش أوت يم ماتش درجت أدر كنو يم من فترة وندال كت أهون هي زرزروست ما قبض سالفة لكونينو قني بهير درجت مفلقو يا وطاتو بتعم ببزات بقولهم كلو توست على وطات بهير كادزاو تجلو بهير درجة جت مفلقان السن ماستنا قد درجة جت زت مطالع إنجي بهير الدرجة جت سلم ما تفلق بعد راسوس بوت هاي اللي ما نلوم لكن هذا كمو كده من دارك تراسين يدك كم كوينا إنجي هي بهير بوليتيكا كوي تبيلا فرسلو عند بوت هم قتها تلبت لم يلوم دكمو مال سيزن من متى ولا تنوم عند بيتوس الناس كم تاجوا لنا يتبقى بوليتيكا دارك عند درجة كفرنا رجال يتبقى يتكعومو بوليتيكا مالتنا እኔም ለሰጣችሁኝ እድል ከልብ ከልብ አመስግናለሁ እግዚአብሔር ይመስገን አመስግናለሁ ይስጥልኝ